ጤና ይስጥልኝ ኢትዮጵያ። ስነ ፈለክና የሂሳብ ቀመር ሳይንስ ተመራማሪዎች ለዓለም ባስተዋወቁት የመጀመሪያና ልዩ በሆነው የኢትዮጵያ ዘመን አቆጣጠር ወርሃ መስከረም 2015 ላይ እንገኛለን። እነሆ በዚህ ተለዋዋጭ ተቀያያሪና ተራማጅ በሆነው የሳይንስና የቴክኖሎጂ ዓለም ስነ ጥበብና ሙዚየም በጋራ በኩራት ቆመው የኢትዮጵያን መጻኢ ዕድል ይወስኑ ዘንድ ህያዋን ኢትዮጵያውያን ይህንን ልዩ ሰገነት ቋሚ ቅርስ አድርገው አኖሩላት። እውነት ነው። ዛሬ በማለዳው ሰሞኑን በተመረቀው በሳይንስ ሙዚየም እዚህ አዲስ አበባ ውስጥ ጤና ይስጥልን ኢትዮጵያ በልዩ ዝግጅት በቀጥታ ከእናንተ ጋር ቆይታ ሊያደርግ አሁን ተጀምሯል። የደመቀ ቀን ላይ ነው የምንገኘው። ህያዋ ፍንትው ብላ ወጣለች። መስከረም ሊጠናቀቅ ጥቂት ቀናት ብቻ ናቸው የሚቀሩት። እንዲህ ባማረው ቀን ደግሞ እንዲህ ባማረ ውብ በሆነ ስፍራ ላይ ኢትዮጵያን እየመራን ነው የምንዘልቀው። እንግዲህ የሳይንስ ሙዚየም በተለይ ሳይንስና ቴክኖሎጂ ዘርፍ ትውልድን ለማፍራት ከዚህ ልቅ ነገን አሻግሮ ማየት የሚያስችል ትልቅ ቅርስ ሆኖ ተገንብቷልና ነገ የሚመጣው ትውልድ ምንኛ እድለኛ ነው ብለን እናስባለን። በዛሬው በዚህ በስነ ጥበብና የሳይንስ ሙዚየም ልዩ ቆይታችን ስነ ጥበብና ሳይንስ ሙዚየም የተገነባበትን አውድ ለሳይንስ ለቴክኖሎጂ በተለይ ለ ስራ ፈጠራ ድል ላላቸው በሳይንስና በቴክኖሎጂ ተመራማሪ ለሚሆኑ ለወጣቶች ለህፃናት ርዕይና ህልም ላላቸው ሁሉ ይሄ አሁን ያለንበት ሰገነትና ወደታች ወረድ ሙዚየም በተለይ ያዛቸውን አጠቃላይ የውስጥ ጥቃዎችና የሳይንስና ቴክኖሎጂ ተራማጅ አሳሰቦች እያጋራናችሁ ከልዩ እንግዳ ጋር ቆይታ እያደረግን እንዘልቃለን። እውነት ነው። እንግዲህ የሳይንስ ሙዚየሙ በርካታ ልዩ የሚያደርጉ ሁኔታዎች ያሉት ነው። ያረፈበትን ቦታ ብንመለከት በ6.78 ሄክታር መሬት ላይ ያረፈ ነው። የቆምንበት ይህ ግዙፍ ስፍራ ደግሞ በ15000 ካሬ ሜትር ላይ የተገነባ ነው። እንግዲህ ሁለት ወለሎች ናቸው ያሉት። እኛ የላይኛው ሰገነት ላይ ተገኝተን ነው ዛሬ ጤና ይስጥልን ኢትዮጵያን በሰላምታ እየጀመር ነው። ወደ ኋላ ላይ ደግሞ ወደ ታች ስንወርድ ምን ጉዳዮችን አካቷል የሚለውን እንመለከታለን። ከሳይንስና ቴክኖሎጂ ጋር ተያይዞ በተለይ ስራ ፈጣሪዎች እንዲሁም ደግሞ ታዳጊዎች ላይ መስራት በጣም አትራፊ ነው የሚሆነው። ነገ የሚመጣውን ኢትዮጵያ ነገ ላይ የምትሻገረውን ኢትዮጵያ ለማየት ትልቅ እድልን ይፈጥራል እና በተለይ ከታዳጊዎች ተጀምሮ የሚሰሩ ስራዎች ትልቅ ግብንም ይዘው የሚነሱ ናቸው። በዚህ እኛ በምንገኝበት የሳይንስና የስነ ጥበብ ሙዚየም ሁለቱ ህንፃዎች ይገኛሉ። በክብ ቀለበት ቅርጽም የተሰሩ ናቸው። የመጨረሻው ስነት ላይ እንደምታዩት አረንጓዴማና በአራቱ ማዕዘናት የአዲስ አበባን ልዩ ገጽታ ለሚመለከት ሁሉ ናሱ የተገነባ የሳይንስና የስነ ጥበብ ሙዚየም ነው። ከ80% በላይ በሀገር በቀል እጽዋቶችም ተሸፍኗል። ለመጎብኘት ሊመጡ የሚችሉ ህፃናት፣ ቤተሰቦች፣ አዛውንት የተለያየ እድሜ ክልል ያላቸው የማህበረሰብ ክፍሎችን በኩራት ማስተናገድ የሚችልም ሰፊ የሆነ የመኪና ማቆሚያም ያለው ነው። እውነት ነው። እንግዲህ ስንመለከትም ከአሰራሩ ጀምሮ በቀለበት ቅርጽ የተገነባ ነው እና የሰው ልጅ የመፍጠር አቅም ችሎታው አያልቅም። ሁሌም አዳዲስ ነገሮች ይፈጠራሉ። በቴክኖሎጂውም ዘርፍ በሌሎችም ዘርፎች ላይ አዳዲስ ነገሮች ማለቂያ የላቸውም የሚለውን ለማሳየት ያለመ ነው። ከዛ ባለፈ ደግሞ ስብራት የሌለበት ስለመሆኑም ለማሳየት ነው። ይሄ እንግዲህ ዓለም አቀፍ ትርጓሜም ጭምር ነው። እውነት ነው። ኢትዮጵያ እንግዲህ በሳይንስና በቴክኖሎጂ ለመላቅ ለመዘመን ለመበልጸግ የተገነባውና ከቀናት በፊት በጠቅላይ ሚኒስትር አብይ አህመድ ይፋ ተደርጎ ተመርቆ ለጉብኝት ክፍት በሆነው በዚህ በሳይንስና ስነ ጥበብ ሙዚየም በቀጥታ የሚተላለፈውን ልዩ የጤና ይስጥልኝ ኢትዮጵያ ቆይታችን እየመራን መታሰቢያ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ ከእናንተ ጋር እንቆያለን። እናንተም እኛ ያዝናቸውን መረጃዎችና ስለ ሳይንስ ሙዚየም ማወቅ የምትችሉትን ያክል መረጃዎች እየተጋራችሁ ከእኛ ጋር አብሮነታችሁን እንድታደርጉ በክብር እንጋብዛለን። እውነት ነው። አበይት ብለን የያዝናቸው ጉዳዮች ከዚሁ የራቁ አይደሉም። በዚህ በሳይንስ ሙዚየም ላይ ያተኮሩ ነው የሚሆኑት። ባልደረቦቻችን ሰሞኑን እዚህ ሲመላለሱ ነበረ። ከምርቃት ዕለቱ ጀምሮ እንግዲህ በኢትዮጵያ ቴሌቪዥን ልዩ ሽፋን ሰጥቶት ነበርና ምን ምን ጉዳዮች አሉ የሚለውን እኛም በጤና ይስጥልን ኢትዮጵያ ዝግጅታችን እናስቃኛችኋለን። ሳይንስና ቴክኖሎጂ እንግዲህ ከሰዎች ልጆች የህይወት እንቅስቃሴ ጋር በጣም የተቆራኙ እየሆኑ መጥተዋል። በተለይ ደግሞ የቀን ተቀን እንቅስቃሴን ቀላል በማድረግ ረገድ ሚናቸው ጉልህ ነውና ይህ የሳይንስ ሙዚየም ይህንኑ ለማጠናከር ትልቅ ፋይዳ እንደሚኖረው ይታመናል። ባልደረባችን ፋሲካ እያለው ከዚህ ጋር በተገናኘ ያዘጋጀችው አንድ ዝግጅት አለ። እሱን ወደ በኋላ ላይ የምናስተላልፍ ይሆናል። ለመከታተል እንዲመቻችሁ ግን ስለዚሁ ጉዳይ እንግዲህ ባልደረባችን ምን አለች የሚለው
የሚለውን በጥቂቱ እናስቃኛችኋለን። ሌላም ጉዳይ ይዘናል። በሌላ መንገድ አሁን ላለንበት ለአዲሱ ትውልድ የምትመጥን ኢትዮጵያን ለመፍጠር ያንም ከተቀረው ዓለም ጋር በሳይንስና ፈጠራ ኩል የምትራመድ ሀገር ለማድረግ ይህ የሳይንስና የስነ ጥበብ ሙዚየም ከፍተኛ የሆነ አስተዋጽኦ እንደሚኖረው ይታመናል። ለመሆኑ በውስጡ ምን ምን ጉዳዮችን ያዘ ነው? ለሳይንስ፣ ለተመራማሪዎች፣ ለቴክኖሎጂ እንደዚሁም ደግሞ ተራማጅና ተለዋዋጭ በሆነው ዓለም ውስጥ ኢትዮጵያ በሳይንስና በቴክኖሎጂ ትበለጽግ ዘንድ በዚህ ውስጥ ያለው የሳይንስ ግኝትና እሳቤ ወጣቶችንና ሁሉንም ኢትዮጵያውያን በምን አይነት መንገድ ስለ ሳይንስ ያላቸውን ግንዛቤ ያሰፋል ያሳድጋል የሚለው ሌላኛው የጤና ስትልኝ ኢትዮጵያ መቆያችን ሆኖ ይዘልቃል። እነዚህንና ሌሎችንም ጉዳዮች እናነሳለን። በተለይ ደግሞ በአለም አቀፍ መረጃችንም የምንዳስሰው በተለያዩ የዓለማችን ሀገራት ላይ የተገነቡ የሳይንስ ሙዚየሞች ምን ይዘት አላቸው፣ ምን ስይት አላቸው የሚለውንም አካተናል። በርከት ያሉ ጉዳዮችን እያነሳን የምንዘልቀው ተመልካቾቻችን፣ ጤና ይስጥልን ኢትዮጵያ በልዩ ዝግጅት ዛሬ የዕለተ ሐሙስ ላይ ከዚህ አዲስ አበባ ከሚገኘው የሳይንስ ሙዚየም በቀጥታ ወደ እናንተ እስከ 2 ሰዓት ከ30 ድረስ የሚደርስ ነው የሚሆነው። አብራችሁን እንድትቆዩ እንጋብዛለን። እላይ ሰገነት ላይ ነው የምንገኘው ብለናል። ከመሬት 9 ሜትር ያህል ከፍ ብለን ነው ያለ ነው። ወደ ታች ስንወርድ ደግሞ የተለያዩ ጋለሪዎች አሉ። ማለትም ደግሞ ኤግዚቢሽን ማሳያ የተለያዩ ማዕከላት አሉ። በእነዚያ ኤግዚቢሽኖች ውስጥ ታዲያ የስራ ፈጣሪዎች የተለያዩ ስራዎቻቸውን ያቀርባሉ። የስብሰባ አዳራሾች አሉ፣ አምፊቲያትር አለ። ከ200 በላይ ሰዎችን መያዝ የሚችል የሲኒማም እንዲሁ ቦታ አለ፣ የተዘጋጀለት ነው ማለት ነው። እና ትልልቅ ስራዎችም በውስጡ የያዘ ነው። በተለይ ደግሞ አዲስ አበባን እዚህ ቦታ ላይ ቆማችሁ በሁሉም አቅጣጫ ላይ ልትመለከቷት ትችላላችሁ፣ ተገነባበት ቦታ አንጻር ማለት ነው። የተወደዳችሁ
ነው።